ሰላም ጤና ይስጥልን ተመልካቾቼ በእያላችሁበት ሰላምን ተመኘው እንደው ጊዜውን እንዴት ናችሁ? አዲሶች እንኳን ደህና መጣችሁ። ለማታውቁኝ ዘቢብ እባላለሁ። ዛሬ ደግሞ የቋንጣ አሰራር በቤቴ ምን ይመስላል የሚለውን አብረን እናያለን። በጽሞና እንድትከታተሉኝ ጋበዝኩኝ። ቋንጣውን ለመስራት ዛሬ የምጠቀመው የበሬ ቀይ ስጋ ነው። ጠዋት ገዝቼው በፓርሽመንት ፔፐር ጠቅልል አድርጌው እንዳያችሁት ደሙ ጥልል ብሎ ወጥቶልናል። እሱ ደግሞ የሚረዳው ቋንጣው በቶሎ እንዲደርቅልን ያግዘዋል ማለት ነው። ወፈር አድርጌ እዘለዝለዋለሁኝ ከቀጠንኩት እንዳይሰባበርብን እንዲሁም ደግሞ በምንሰራው ሰዓት ጥፍት እንዳይልብን ይረዳዋል ወፈር ማድረጋችን። መወፈሩን ደግሞ የማትወዱ ከሆነ እናንተ እንደሚመቻችሁ ቀጠን አርጋችሁ መዘልዘል ይቻላል። በነገራችን ላይ የቋንጣ አሰራር በጣም ብዙ ዩቲዩበር እህቶች ሰርተውታል። ከሌ ብዬ ስም ባልጠራም በጣም ብዙ ሰርተውታል። ምክንያቱም አንዱን ጠርቶ አንዱን አለመጥራት ትንሽ ይከብዳል አይደል? ለዛ ሁሉንም በአጠቃላይ ዩቲዩበር የተባሉ እህቶቼ ምግብ የሚያዘጋጁ በጣም በቆንጆ ሁኔታ ሰርተውታል። የነሱንም ገብታችሁ ብታዩና ብትደግፏቸው ብዬ እላለሁኝ። አመሰግናለሁ። ዙም ባይባልም ጠንከር የሚል ፓርት ትንሽ አለው ነጩን። እሱን በዚህ መልክ ቆርጬ አጸደዋለሁ። ምናልባት በቢላ የማይመቻችሁ ከሆነ በመቀስም ይቻላል። እንዲሁም ደግሞ መክተፊያ ላይ አሁን አሳያችኋለሁኝ። በማገለባበጥ ዝግዛግ በመቁረጥ መዘልዘል ይቻላል። ምናልባት የማትችሉ ወይ ደግሞ ቢላ ይቆርጠናል ብላችሁ የምትፈሩ ልጆች ካላችሁ በዛ መልኩ መጠቀም ይቻላል። ሁሉንም ዘልዝዬ ተመልሰን እንገናኛለን። ተመልካቾቼ በዚህ መልኩ ዘልዝዬ ተመልሼ መጥቻለሁ። እዚህ ጋር ያዘጋጇቸው ቅመሞች አሉ። በጣም ትልቅ ይቅርታ ጠይቃለሁ። አሽቼ ጨርሼ እጄ ልታጠብ ሲሄድ ነው ካሜራው ኦፍ መሆኑን ያየሁትና በጣም ይቅርታ። ምንድን ያደረኩት አንድ የሻይ ማንኪያ ሚጥሚጣ፣ አንድ የሻይ ማንኪያ በርበሬ፣ አንድ የሻይ ማንኪያ ጥቁር አዝሙድና ነጭ አዝሙድ፣ አንድ የሻይ ማንኪያ ኮረሪማ አድርጌ በደንብ አርጌ ነው ያሸሁት። ይሄንን ቅመሙ ወደ ውስጡ በደንብ እንዲገባ አርጌ ወፈር አርጌ ስለዘለዘልኩት በደንብ እንዲዋሃድ አርጌ አሽቼዋለሁ። ይኸው ለእናንተ ለማሳየት ደግሞ ትንሽ ጨምሬበታለሁ። ከዛ በደንብ ካሸሁት በኋላ እንደዚህ ኢንዲቪዥዋል አስቀምጣለሁ። ብቻውን አስቀምጥና እኔ ወዲያውኑ አልሰራውም።
ፍሪጅ ውስጥ ሸፍኜ ፍሪጅ ውስጥ አሳድረዋለሁ። እንደዛ ሲሆን ማሪኔት ያደርጋል። ጣዕሙ ደግሞ በጣም ቆንጆ ነው የሚሆነልን። ካልሞከራችሁት በዚህ መልክ ሞክሩት። አይ ጊዜ የለንም የምትሉ ከሆነ ደግሞ እንደዚህ ከቀመማችሁት በኋላ ቀጥታ ወደ ኦቨን ውስጥ ማስገባት ይቻላል። በዚህ መልክ ፍሪጅ ውስጥ አድሮ በማግስቱ ሲከፍተው ሽታው ልነግራችሁ አልችልም። ውድ ነው ያለው። እንዳያችሁት ስጋው ቅባትነት የለውም። ትንሽ ሞይስቸራይዝድ እንዲያደርግ አንድ የሻይ ማንኪያ ኦሊቭ ኦይል ጨምሬበታለሁ። ከዛ አቀላቅለዋለሁ ድጋሜ። እዚህ ጋር ራክ አለኝ። ይሄ ትንሹ ከሌላችሁ የኦቨኑ ራሱ አለው አይደል? በሱ ራሱ አንጠልጥላችሁ በዚህ መልክ ማስቀመጥ ትችላላችሁ። ንፋስ እንዲገባው ክፍተት ሰጥቼው ሁሉንም በዚህ መልኩ ደረድረዋለሁ። ሌላው ቅመሙን እናንተ እንደምትወዱት እንደምትፈልጉት አይነት ቅመም መጠቀም ይቻላል። ነጭ አዝሙዱና ጥቁር አዝሙዱን መጠቀም ካልፈለጋችሁ አለመጠቀም ይቻላል። ተጠቅማችሁት የማታውቁ ከሆነ ደግሞ ብትጠቀሙት ትወዱታላችሁ። ረዘም ያሉትን ቆርጬ እኩል አድርጌ በዚህ መልክ ደርድሬዋለሁኝ። ኦቨኑን ከ10 ደቂቃ በፊት በ150 ፋራናይት ላይ ነው የለኮስኩት። ከዛ ይሄንን ራኮስጄ የኦቨኑ ላይ አስቀምጠዋለሁ። እንደዚህ ሲሆን የመብሰሉም የመድረቁም ፕሮባቢሊቲ በጣም ከፍተኛ ነው የሚሆነው። ከስር ትሪ አድርጌያለሁኝ የሚንጠባጠበው መረቅ እንዳያበላሸው ኦቨኑን። ይሄ ለ40 ደቂቃ እንደዚህ ከበሰለ በኋላ በ150 ፋራናይት ላይ በ80 ላይ አርጌ ለ40 ደቂቃ ድጋሜ አቆይቼዋለሁ። አጠቃላይ 90 ደቂቃ በደንብ በስሎልን ድርቅ ብሎ ተገናኝተናል። ይሄንን ይመስላል። እሳት የነካው አይደለም የሚመስለው። ይሄ በራሱ ልክ እንደሚደርቅ ኢትዮጵያ እንደሚደርቅ ነገር ነው የሆነው። ያው በጣም ቆንጆ ሆኖ ነው የበሰለልን። እንዲሁም ደግሞ ጣዕሙም በጣም ልዩ ነው። ምናልባት በዚህ መልክ ካልሞከራችሁት ከዚህ በፊት ብትሞክሩት እንደምትወዱት አምናለሁኝ። ጊዜ ሳይለዝ እንዲቀመጥልኝ እንደዚህ ክዳን ባለው ጠርሙስ ውስጥ እከተዋለሁ። ሰባብሬ ለማቅረብ እንዲያመቸኝ አድርጌ። የዛሬ ቪዲዮ ይሄንን ይመስል ነበረ። ከወደዳችሁት ላይክ በማድረግ ድጋፋችሁን ብታሳዩን ደስ ይለኛል። እንዲሁም ደግሞ ጠቃሚ ነው ብላችሁ ካሰባችሁ ሼር በማድረግ ሌሎች ሰዎች ጋርም እንዲደርስ ብታደርጉልኝ መልካም ምኞቴ ነው። በዚህ መልኩ ከዚህ በፊት ካልሞከራችሁት ሞከራችሁ ከወደዳችሁት እንደተለመደው ኮሜንት ላይ መታችሁ ብታሳውቁኝ በጣም ደስ ይለኛል። አዲሱ ሰብስክራይብ ማድረግ አትርሱ። በሌላ በአዲስ ቪዲዮ እስከምንገናኝ ሰላሙን ሁሉ ተመኘው።